ሁላችሁም እንግዲህ አሙ ዩቲዩብ ላይ ነው የምትገኙት። ከዚህ ቀጥዬ የማሳያችሁ ወደ ቻይና ለመምጣት እንዴት ቪዛ አፕሊኬሽን በራሳችን መሙላት እንደምንችል ያለውን ነገር ነው የማሳያችሁ። ሶ ምንድን ነው እየሆነ ያለው? ብዙ ሰው በጣም ብዙ ወጪ እያወጣ ነው ሄዶ ኮምፒውተር ቤት እያስሞላ ያለው። ይህ በጣም ቀላል ፎርም ስለሆነ በራሳችንም ሞልተን መምጣት ስለምችል እሱን ነገር አንድ በአንድ የማሳያችሁ ይሆናል። ተከታተሉኝ። በመጀመሪያ እዚህ ጎግል ላይ እንመጣና ኦንላይን ቻይና ቪዛ አፕሊኬሽን ብለን ሰርች እናደርጋለን። ከዛ ይሄ ይመጣልናል ማለት ነው። ሶ ቀጥለን ቋንቋ እንመርጣለን፣ እንግሊዘኛ። ከዛ በኋላ ምንድን ነው ኮንቲነንት ነው የምንመርጠው፣ አፍሪካን እንመርጣለን። ከዛ ኢትዮጵያ የሚለው እዚህ ጋር ለአዲስ አበባ የሚለውን እንመርጣለን። እሺ አዲስ አበባ የሚለውን ከመረጥን በኋላ ኒው አፕሊኬሽን ፎርም የሚለውን እዚህ ላይ አዲስ ስለምንሞላ ማለት ነው። ሶስቱን ከሞላን በኋላ እዚህ ላይ ህጎች አሉ፣ እነሱን አንድ በአንድ አንብቧቸው፣ ኢንስትራክሽን ናቸው። ከዛ ቀጥሎ ምንድን ነው ያለው አሞላሉ አንድ በአንድ እናያለን። አዲስ አበባ ነው እዚህ ጋር ከተሲቲ ስታርት ኒው አፕሊኬሽን ፎርም የሚለውን ክሊክ እናደርጋለን። ቀጥለን ስታርት ኒው አፕሊኬሽን ፎርም ስታርት እናደርግ፣ ከዛ ቨሪፋይ ማድረግ መርሳት የለብንም እዚህ ጋር። እሺ ከዛ ምንድን ነው ስም ይላል። ከፈለግን መጻፍ እንችላለን፣ አለመጻፍ የምችል ኖት አፕሊኬብል የሚል ካለው ብዙ ጊዜ ኖት አፕሊኬብል ብለን ማለፍ እንችላለን፣ ምንም ችግር የለ። እዚህ ጋር ኖት አፕሊኬብል አይደለም፣ ስለዚህ የአያት ስም እንጽፋለን በፓስፖርታችን መሰረት ማለት ነው። ሶ እንጻፍ ቢሲ ቢሆን ዲኢኤፍ። ከዛ ቻይኒዝ ኔም ካላለ በአካላለ ማለፍ እንችላለን። ለምሳሌ ውሊያን የሚባል ሰው ቢኖር። እሺ ከዛ ቀጥሎ ምንድን ነው የምናደርገው? ፎቶ ነው አፕሎድ የምናደርገው። እስኪ እንዴት አፕሎድ እንደምናደርግ እዚህ ጋር አፕሎድ የሚለውን እንጫናለን። ከዛ ሰሌክት የሚለውን እንጫንና ፎቶችን ያለበት ጋር ሄደን እንመርጣለን ማለት ነው። ሶ እዚህ ጋር ለምሳሌ እኔ እዚህ ጋር አስቀምጫለሁ ማለት ነው። ፎቶ ፈልጋለሁ እዚህ ጋር። እናንተ ፎልደር ላይ ያስቀመጣችሁበትን በትክክል ሄዳችሁ መፈለግ ትችላላችሁ። ሶ እንደዚህ ከመጣ በኋላ ይህን ፎቶ ስናስተካክል ይህንን ምንድነው የምናደርገው? ይችን ትንሽ ጠበብ ስናረጋት ፊታችን፣ ግንባራችን እና ጆሮና ጆሮችን በትክክል መታየቱን ካረጋገጥን በኋላ ፊኒሽ እንለዋለን ማለት ነው። ሶ ይሄው ገባ፣ ፎቶ ኳሊፋይድ አለ። ሶ ከዛ ምንድን ነው በርዝዴ ነው ለምሳሌ 2019 ምናምን 1995 ልናደርግ እንችላለን። እዚህ ጋ እያየን በፓስፖርታችን ላይ ያለውን ሶስተኛ ወር ቀን አንድ ልንል እንችላለን። እሺ ከዛ ጀንደር ሜል ኦር ፊሜል እናደርጋለን። እነዚህ በጣም ቀላል ስለሆኑ ካንትሪ ኢትዮጵያ ኢቲዮ ብለን ስንጽፍ ይመጣል። ሶ ፕሮቪነንስ ለምሳሌ ሲዳማ ልንል እንችላለን፣ ኦር ሌላ ያለንበትን። እሺ ሲቲ ሀዋሳ እንበለው ለምሳሌ እዚህ ስንሞላ እሺ ሜሪድ ምናምን ይላል። ሲንግል ልንል እንችላለን፣ ምንም ችግር የለም። ሶ ናሽናሊቲ ኢትዮጵያን። ከዛ ምንድነው ናሽናል አይዲ፣ ያው ይሄ ብዙ ጊዜ አይኖረንም። 00 አድርገን ማለፍ እንችላለን፣ ኦር ኖት አፕሊኬብል ብለን ማለፍ እንችላለን። ዱ ዩ ሃቭ ኤኒ አዘር ናሽናሊቲስ፣ ሌላ አላችሁ ወይ ነው። ካላችሁ ይሄንን እያነበባችሁ ትሞልታላችሁ፣ በጣም ቀላል ስለሆኑ። ታይፕ ኦፍ ፓስፖርት ይላል፣ ይሄ ኦርዲናሪ ነው የሚሆነው። እሺ ከዛ ፓስፖርት ትራቭል ዶክመንት ነምበር፣ የፓስፖርት ኢፒ 35308 ሊሆን ይችላል። እንግዲህ ሰምቲንግ ለምሳሌ ስለሆነ ኢትዮጵያ ነው የሚሆነው። እሺ ኢሹድ ዴት የተሰጣችሁበት ቀን ለምሳሌ መቼ ሊሆን ይችላል? 2020301 ሊሆን ይችላል። እሱን ፓስፖርት ይችላል። ኤክስፓየር ዴቱ ደግሞ ስንት ሊሆን ይችላል? 2026 ሊሆን ይችላል። 25 ሶስተኛ ወር 01 ሊሆን ይችላል ማለት ነው። እዚህ ጋር 02 እናደርጋት። እሺ ከዛ ይህን ሴብ ስንለው ወደ ሰከንድ ያሳልፍናል ማለት ነው። ወደሚቀጥለው አለፍን። ወደሚቀጥለው ካለፍን በኋላ ታይፕ ኦፍ ቪዛ ኦር ሜጀር ፐርፐዝ፣ ወደ ቻይና የምትሄዱ ለምንድን ነው? ለቱሪዝም ነው ለምንድን ነው የሚሉትን እዚህ ላይ ያሉ። ለምሳሌ አብዛኛው ስተዲ ነው የሚሆነው። ስተዲ ሆኖ ኤክስ ዋን ማለት ከስድስት ወር በላይ የምንቆይ ከሆነ ነው። እስከ ስድስት ወር ከሆነ ኤክስቱ ነው ማለት ነው። እሺ ስለዚህ ሰርቪስ ኤክስፕረስ እና ኖርማል ይላል። ሰው እዚህ ጋር ኖርማል እንለዋለን። እሺ ቫሊዲቲ እሺ መንዝ የምንቆይበትን ለምሳሌ ከአንድ አንድ ኦር ስንት ዓመት
አንድ አመት ቢሆን ለምሳሌ ስንት ወር ነው የሚሆነው? 11 ወር አካባቢ ይቆያል ማለት ነው። አንድ ሰው ማክሲማም ዱሬሽን 330 ቀን ይቆያል። እዛ ሲንግል ነው፣ ይሄ ሁሌም ቢሆን ሲንግል ነው የምንለው የሚሆነው አብዛኛውን ጊዜ። ሰው ወደሚቀጥለው ስቴፕ እናልፋለን። ያው ከዛ ከረንት ስቱደንት እዚህ ላይ ያንብበን ነው። ስቱደንት ካልሆን ያለውን አማራጭ እንወስዳለን። ሶ እዚህ ላይ ኖት አፕሊኬብል፣ እንደዚህ አይነት ብዙ ጊዜ ኖት አፕሊኬብል ብንለው ይመረጣል። ስቱደንት እንልና እናልፋለን ማለት ነው። እሺ ሀያስት ዲፕሎማ ይላል ለምሳሌ። ይሄንም ኖት አፕሊኬብል ብለን ልናልፍ እንችላለን፣ ምንም ችግር የለም። እዚህ ላይ ኤምኤ ልንል እንችላለን፣ መብታችን ነው። ኤምኤ ማስተርስ ከሆነ ወይም ቢኤ ለናቹራል ሳይንስ ከሆነ። ሶ እዚህ ላይ ከረንት ሬሲደንስ አሁን ያለ ለምሳሌ ከረንት የት ነው ያላችሁት የሚለውን አድሬሳችሁን አዋሳ ልንል እንችላለን። ፎን ነምበር ፕላስ 251 9888 ብለን ልናልፍ እንችላለን። ሶ እዚህ ላይ ሞባይል ነምበር ይላል። ሶ ይህንን ራሱ እንድገሙ ለማፍጠኑ እዚህ ጋር ያላችሁን ስልካችሁን በትክክል አስቀምጡ። ኢሜይል ይላል ለምሳሌ asr@gmail.com ሊሆን ይችላል ማለት ነው። እሺ እዛ ወደ ታች እንወርዳለን። እዚህ ላይ ፋሚሊ ሜምበርስ ይላል። ኖት አፕሊኬብል ብዙ ጊዜ ማለት እንችላለን፣ ምንም ችግር የለም። እንደዚህ ምርጫ የሚሰጧችሁን ብዙ ጊዜ ኖት አፕሊኬብል ማለት ትችላላችሁ፣ ወይም ደግሞ መሙላት ትችላላችሁ፣ ምንም ችግር የለም። ስፔሲፊክ አድርጋችሁ ዱ ዩ ሃቭ ኤኒ ኢሚግራንት ሪሌቫንት ኖ፣ ቻይና ቤተሰብ ካላችሁ ማለት ነው። ሰው ወደሚቀጥለው ፕሮግረስ ኒድ ወደሚቀጥለው ስንል ምን የምትገቡበት ዓመተ ምሕረት ለምሳሌ 2023 ዲሴምበር ቢሆን የሚገባው አንድ ሰው 12ኛ ወር ቢሆን 01 እንበለው። ከዛ ነምበር ኦፍ አራይቫል ትሬን ይላል። ይሄን 000 እናደርገው፣ ምክንያቱም ላናቅ እንችላለን። ትኬት ካልቆረጥ ከቆረጥ በትክክል መሙላት እንችላለን፣ ምንም ችግር የለም። የሚያመጣው ተጽዕኖ ስላለ ሲቲ ኦፍ አራይቫል ከምንሞላው እዚህ ላይ ነው ጥንቃቄ የሚያስፈልገው። ቤጂንግ፣ ጓንዡ፣ ሻንሃይ እና ቸንዱ ከሆነ ከእነዚህ ውጭ መሙላት አንችልም። ከኢትዮጵያ ዳይሬክት ፍላይት ያለባቸውን ከተሞች ነው። ስለዚህ ጓንጆ የሚለውን መሙላት እንችላለን። ጓንጆ እሺ። ከዛ የት ነው የሚለው ጓንጆ ባዩዊን ነው። ባዩዊን የጓንጆ ኤርፖርቱ ያለበት ማለት ነው። የቤጂንግንም እንደዚሁ ሰርካርዳች ኦንላይን ላይ ሰርች ስታደረጉት ታገኙታላችሁ። ሰርች ማድረግ ትችላላችሁ። ከዛ የምትሄዱበት ሲቲ ነው የሚለው እዛው ከሆነ እዚህ ላይ ያው ራሱን ነው የምትደግሙት። ለምሳሌ ሌላ ሲቲ ላንጆ የሚሄድ ቢኖር ለምሳሌ ላንጆ የሚሄድ ቢኖር ላንጆ ትላላችሁ። እሺ አንሆይቺ አኒንግ ሊሆን ይችላል። ሰው እዛ አይታችሁ ነው እንትን አድሚሽን ኖታችሁ ላይ ያለውን። እሺ አድሬስ አት ዲስቲኔሽን ላንጆ ኖርዝ ዌስት ዩኒቨርሲቲ ኖርዝ ዌስት ዩኒቨርሲቲ ልንል እንችላለን ማለት ነው። ሶ ከዛ በኋላ ቀኑን እንሞላለን 2023 ለምሳሌ ዲሴምበር 30 ምንገባ ብንኖር ዲሴምበር 30 ልናደርግ እንችላለን ማለት ነው። ሶ እዚ ጋ ዴት ኦፍ መድረሻ ነው። እዚ ጋ 2020 2023 12 30 እሺ ኢን ዘ ዴት ኦፍ ዲፕቸር እሺ። ይሄ ደግሞ መመለሻችን ነው። እዚህ ላይ 2024 ልናደርግ እንችላለን። ሶ ምን እናደርጋለን? 1101 ልናደርገው እንችላለን። መመለሳችን እሱ እናያለን። ፍላይት ነምበር ይላል። ይህን 00 አድርገን ነው የምናልፈው። ከዛ ስትመለሱ ከማን ነው የምትመለሱ ነው። ለምሳሌ ሻንሃይ ላደርግ እችላለሁ፣ ምንም ችግር የለው። ኦር ደግሞ ጓንጆ ማድረግ እንችላለን ሻንሃይ። ሶ ወደሚቀጥለው እንሂድ። ማን ነው ኢንቫይት ያደረጋችሁ? ኦርጋናይዜሽን ነው። እዚህ ጋር የማያስፈልጉትን ኖት አፕሊኬብል ማድረግ እንችላለን። እዚህ ላይ ግዴታ መሙላት አለብን። ለምሳሌ ሳውዝ ማን ነው ሶሪ ኖርዝ ዌስት ዩኒቨርሲቲ ኖርዝ ዌስት
ዩኒቨርሲቲ ብለን እንሞላለን። ሰው ወደሚቀጥለው ኖት አፕሊኬብል ማለት እንችላለን። እዚህ ጋር እዛ ፎን ነምበር እዛ አድሚሽን ላይ ያለውን ፕላስ 86 አንዳንዳንድ እያለ ሊቀጥል ይችላል። ሶ እዚህ ላይ ኢሜል አድሬስ ይላል። ይህ ኢሜላቸው እንደምሳሌ ኖርዝ ዌስት ኖርማል ዩኒቨርሲቲ አት 123 ሊሆን ኦን ኦርዶ ኮም ልናል እንችላለን። ኮም እሺ። ከዛ ፕሮቪነንስ ጋንሱ ነው። ለምሳሌ ያነ ስናይ ሲቲ ላንጆ፣ ከዛ አንሁ። ይሄ እዛ እንትኑ ላይ ያለው ነው ትሞሉት፣ አድሚሽን ኖታችሁ ላይ። ኦኬ። ከዛ ፖስታል ኮድ አለ እዛ የተሰጠ 0122 ልናደርግ እንችላለን። እሱን ኦንላይን ላይም እዛው ላይም ተሰጥቷል። አድሚሽን ኖታችን ላይ ያለውን እዛው ላይ ነው አብዛኞቹ እነዚህ እንትኖች አሉት ማለት ነው። ሶ ኢመርጀንሲ ኮንታክት ቤተሰቦቻችን እናስገባለን። ደብሊው ኤስ ለምሳሌ ቤተሰብ ምንድን ነው? ብራዘር ነው ፋዘር ነው የሚለውን እሱ እንሞላለን። ከዛ ስልክ ቁጥር ፕላስ 251 ብለን እንሞላለን። እዛ ኢሜል አድሬስ አት ጂሜይል ዳት ኮም እንላለን። ሶ ሁ ዊል ፔይ ማን ነው የሚከፍልላችሁ? ኦርጋናይዜሽን ልንለው እንችላለን። ኦር ሰልፍ ልንል እንችላለን። በራሳችን የምንከፍል ከሆነ አዘር ስም ልንል እንችላለን። ስለዚህ ሰልፍ እንበለው። ኦርጋናይዜሽን ከሆነ ያው እንደዚህ እናደርግና ከላይ የሞላናቸውን የዚህ ኦርጋናይዜሽኑን መሙላት ነው ማለት ነው። ሶ አሁን ለፍጥነቱ አር ዩ ትራቭሊንግ ዊዝ ሳምዋን ሼሪንግ ዘ ሴም ፓስፖርት፣ ከሰው አብሯችሁ የሚሄድ ሰው አለ ወይ ነው። ይሄ ኖ ማለት ትችላላችሁ፣ ምንም ችግር የለባችሁ። እሺ፣ እዚህ ላይ ሳስገባ ተሰዝ ኒድስ ቢ ቫሊድ። ኦኬ፣ ቫሊድ መሆን አለበት ነው እያለ ያለው። ኦኬ ጂሜይል ዳት ኮም ከተሳሳታችሁ ያው እንደዚህ ያመጣላችኋል። ብዙ ጊዜ ሴፍ ስታደርጉ ወደሚቀጥለው አሳልፎኛ ማለት ነው። እነዚህ እንዳጠቃላይ አብዛኛዎቹ ኖ ነው የሚሆኑት እያነበባችሁ እናንተ። ለምሳሌ ሃቭ ዩ ቢን ኢን ቱ ቻይና፣ ቻይና ነበራችሁ ሆይ ና የሚሉ ኢንፎርሜሽኖች አሉ። እነዚህ አብዛኛዎቹ ኖ ነው የሚሆኑት። ሄዳችሁ የምታውቁ ከሆነም ሂደን እናውቃለን ብላችሁ የሄዳችሁበትን ቀን መሙላት ነው ማለት ነው። ሶ እነዚህን እያነበባችሁ ነው የምትሰሩት። አብዛኛዎቹ ነው የሚሆኑት። ሶ እናንተ እነዚህን እያነበባችሁ ትባሉ ብዙ የሚከብዱ ስላልሆኑ ማለት ነው። ሶ እንደዚህ ከሞላን በኋላ ሴቭ እናደርጋለን። ከዛ እንደዚህ ከመጣልን እንዴት ነው ፓስፖርታችሁን የምትወስዱት? አፕላይ ካደረጋችሁ በኋላ ነው። ባይ ቪዚቲንግ ቪዛ ሴንተር እና ባይ ፖስት፣ በፖስታ ነው የማስልከው። የራሴ መጥቼ ነው የምወስደው፣ ራሴ መጥቼ ነው የምወስደው የሚለው ትሞላላችሁ። ሶ እዚህ ላይ ኢንፎርሜሽናችሁን ትመጡና ቼክ ታደርጋላችሁ። ይህን እንዳለ የተሳሳተ ነገር ካለ በደንብ ካለ እዚህ ላይ ኢዲት የምትላለች፣ ኢዲት የምትለዋን አንዴ ተጭናችሁ መሙላት ነው ማለት ነው። ሶ አይ ሃቭ ሪ እዚህ ላይ ከዛ በፊት ፐርሰናል አፕሊኬሽን ራሴ ነኝ የሞላሁት። በሰው ከሆነ ያስሞላችሁት፣ በሰው ግን አያስፈልግም። ያው ራሴን የምትሉት ሶ አይ ሃቭ ሪድ ኤንድ አንደርስታንድ ኦል ዘ አባብ ይላል። ሶ ይህንን እናደርግና የምናደርግ ነው ሰሚት ነው የምናደርገው ማለት ነው። ይች እንግዲህ 10 ደቂቃ ማት ሞላ በጣም ብዙ ብር እያስከፈሉ ነው የሚገኙት እዚ አካባቢ ያሉት። እናንተ ራሳችሁ መሙላት የምትችሉ ሰዎች ስለሆናችሁ ከዚህ በኋላ ለዚህ ለ10 ደቂቃ ቪዲዮ እንዳትሞል ማለት ነው። ከዛ አይ ሃቭ አንደርስታንድ ትሉታላችሁ። አይ ሃቭ እሺ ስተዲድ ኤንድ ቢን አዌር ኦፍ ዘ አፕሊኬሽን ፎርም ነምበር ይላል። ከዛ ዳውንሎድ ታሎታላችሁ ማለት ነው። ከዛ ዳውንሎድ ይሆናል ፎርሙ፣ እሱን ፕሪንት አውት ታደርጋላችሁ። ከዛ በኋላ እንደምናደርገው እዚህ ጋር ይታያችኋል። ኮንቲኒው ቱ ኒው አፕሊኬሽን ፎርም ይላል። ይህንን አንነካም። ቱ ሜክ አን አፖይንትመንት ነው ማለት ቱ ሜክ አን አፖይንትመንት እንለዋለን። ከዛ ኮንፊርም እናደርግና አፖይንትመንት እናስይዛለን ማለት ነው። እዚህ ላይ ኮንታክት ኢንፎርሜሽን እዛ ላይ የሞላ ነውን፣ ከዛ ስማችን፣ ስልካችን፣ ኢሜላችን እናስገባለን። ከዛ አፕሊኬሽን ነምበር እዚህ ጋር ይቺ ከላይ ዳውንሎድ ስታደርጉ የሚመጣላቸው አፕሊኬሽን ፎርሙ ላይ የተሰጠችው ይቺ ነንበር አለች፣ ትታያላችኋል ብዬ ተስፋ አደርጋለሁ። እዚህ ጋር ይቺ ማለት ናት። ሶ ምንድን ነው የምናደርገው? ቀጥለን ምንድን ነው የምናደርገው? ሶሪ ወጣ። እሺ ቀጥለን ምንድን ነው የምናደርገው? ያችን ነንበሯ ይቺ ማለት ናት ባጭሩ። እና ፓስፖርታችሁን እዚህ ላይ አስገባችሁ፣ ከዛ ለምሳሌ እናስገባ፣ ምንም ችግር የለችም። ሰሌክት ላድርግና
እዚህ ጋር መውሰድ እየቻልኩ ነው ያጣሁት። ከዛ እዚህ ጋር ደግሞ እዚህ ጋር የሰጠዋት ፓስፖርት ነምበር አለች። ሶ እዚህ ጋር እንመጣና ኮንፊርም እናደርጋለን። ከዛ ይመጣል። እዚህ ላይ ከመጣም በኋላ አቬይለብል የሆኑት እነዚህ፣ በእነዚህ ጊዜ ቀጠሮ መያዝ ትችላላችሁ። እነዚህ ሰማያዊ የሆኑት ማለት ነው። እነዚህ ነጭ የሆኑት ደግሞ ኦልሬዲ ቡክድ ናቸው፣ ኦልሬዲ ተይዘዋል ማለት ነው። ቀጠሮ ተይዘዋል፣ ፉል ናቸው፣ መሙላት አትችሉም። ስለዚህ እነዚህ ነጭ የሆኑትን ኦልሬዲ ኖት አቬይለብል፣ ስራ የማይሰጥባቸው ኦልሬዲ ወይም ደግሞ ያለፉ ናቸው። ስለዚህ የምንሞላው ይህን አንዱን ነው የምንመርጠው ማለት ነው። ከመረጥን በኋላ እዚህ ላይ ሰዓቱን እንመርጣለን። ጨረስን ማለት ነው። ይህን ይመስላል እንግዲህ። ከዚህ በኋላ ሄዳችሁ በሰው እንደማታስሞሉ ተስፋ አደርጋለሁ። መልካም ቆይታ ይሁንላችሁ። ቴንክ ዩ ሶ ማች።